ከሚገኘው የኢትዮጵያውያን ሰባተኛ ቀን አድቬንስ ቤተክርስቲያን የሚተላለፈው ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በሚቀጥለው ሰዓት ከኛ ጋር አብራችሁ እንድትቆዩ እየጋበዝን ወደ ጥናታችን እንገባለን። በመጀመሪያው ትምህርት እንዳስተዋወቅናችሁ ለሶስት ወራት የምናጠናው ዋና አርዕስት የህይወት ምዕራፍ የሚል ሲሆን በዛሬው ዕለት በሶስተኛው ትምህርት ለለውጥ መዘጋጀት የሚለው ንዑስ አርዕስት እንመለከታለን። ይህ አርዕስት በእያንዳንዳችን ህይወት ውስጥ ሊመጡ ስላሉት የህይወት ምዕራፎች አንስተን እንዴት ነው ለነዚህ የህይወት ምዕራፎች ልንዘጋጅ የምንችለው የሚለውን ሰፋ አድርገን እንወያያለን። በዛሬው ውይይታችን ላይ ተሳታፊ የሚሆኑት እህታችን ፀሐይ አበጋዝ እና ወንድማችን ወረታው ብርሃኑ ናቸው። እንኳን ደህና መጣችሁ። እናንተም ተመልካቾቻችን እንኳን ደህና መጣችሁ ስንል ትልቅ ደስታ ይሰማናል። ከውይይታችን ለህይወታችሁ ጠቃሚ የሚሆኑ ነጥቦችን ታገኛላችሁ ብለን ተስፋ እናደርጋለን። በሰማችሁት እርስት ላይ ወይም ውይይት ላይ እንዲሁም ስለ መጽሐፍ ቅዱስ ማንኛውም አይነት ጥያቄ ካላችሁ እባካችሁ ወደ ፌስቡካችን ሄዳችሁ ወይም ወደ ዩቱብ ሄዳችሁ ጥያቄያችሁን አስተያየታችሁን እንድትለኩልን እንጠይቃለን። እና በዛሬው ዕለት ደግሞ ከካሜራ ጀርባ ሆነው የሚያገለግሉን ወንድማችን መዝገቡና ወንድማችን ሀዋት ናቸው። እንግዲህ ይህንን ፕሮግራም ከመጀመራችን በፊት እህታችን ፀሐይ በአጭር ጸሎት የዛሬ ውይይታችንን ትከፍትልናለች። እንጸልይ። ሕያውና ዘላለማዊ የሆንክ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። አምላካችን ሆይ ክብር ላንተ ይሁን፣ አንተ በመካከላችን ስላለህ። አቤቱ ከቃልህ ደግሞ እንድታስተምረን እንለምንሃለን። ማስተዋልና ጥበብን እንድትሰጠን በኢየሱስ ክርስቶስ ስም እንጠይቀሃለን። ጌታ ሆይ ቀሪ ጊዜያችንን አንተ ተረከብ፣ ከእኛ ጋር አሁን፣ ለሰሚዎችም ደግሞ ጥበብን እንድትሰጣቸው፣ የሚሰሙት ቃል ደግሞ ጌታ ሆይ እንዲጠቅማቸው፣ አንተን ወደ መምሰል እንዲያደርሳቸው በኢየሱስ ክርስቶስ ስም በዚህ ቃል ውስጥ አንተ እንድትባርካቸው እንለምንሃለን። ስለ ሁሉ ተባረክ በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም በመግቢያ እንዳልኩት የዛሬው የመወያ ርዕሳችን ለለውጥ መዘጋጀት የሚል ይሆናል። እንደምታውቁት በተለያዩ የመልእክት ማስተላለፊያ ብዙ ሰዎች ለዚህ ነገር የሚያዘጋጁት አቀራረብ አለ። እንዴት ነው ስለ አንድ ነገር የምናገረው? እንዴት ነው ለጋብቻ የምንዘጋጀው? እንዴት ነው ለሞት የምንዘጋጀው? የሚለው ብዙ ትምህርት የሚሰጡ ሰዎች አሉ። በመጽሐፍ ቅዱስ ውስጥም እንደነዚህ አይነት ብዙ ታሪኮች እናነባለን። በተለይ በዘፍጥረት 16 ላይ ስለ አብርሃምና ሳራ እናነባለን እና ደግሞ በሐዋርያ ሥራ ምዕራፍ 5 ላይ ከቁጥር 1 ጀምሮ ስለ ሐና እና ሰጲራ እናወራለን። በማቴዎስም ላይም ስለ ዘብዴዎስ ልጆች እናት እናወራለን እና እነዚህ ግለሰቦችን የነዚህን ግለሰቦች ታሪክ ስንነጋገር የመጀመሪያው ጥያቄ ወሬ ወደ አንተ ነው። ስለ እነዚህ ሰዎች ስንነጋገር በህይወታቸው ላይ ስለመጣው ለውጥና እንዴት እንደተጋፈጡት እና ከነዚህ ታሪኮች ለእኛ አሁን ለምንኖረው በዚህ ዘመን ለምንኖር ሰዎች ምንድን ነው የምንማረው የሚለውን ብታወራለን። እሺ፣ አመሰግናለሁ። እንግዲህ ሰንበት ትምህርቱ እንደሚያነሳው ለውጥ የሰው ልጆች ህይወት አካል ነው። ምንጊዜም ቢሆን ህይወታችን በተለያየ መልኩ ከለውጥ ጋር ይያያዛል። ወደድንም ጠላንም፣ ዘገየም ፈጠነም፣ በእያንዳንዳችን ህይወት ውስጥ ለውጥ ይከሰታል። ለውጥ በሰው ልጆች ታሪክ ውስጥ እኔ እንደምገምተው እርግጠኛ ነኝ ትልቁ ለውጥ ብዬ የምገምተው ብዬ የማስበው ኃጢአት በምድራችን እና በህይወታችን ያመጣው ታላቅ ለውጥ ነው። ምድራችን በአሁኑ ሁኔታ የምትገኘው ኃጢአት ወደ ዓለም በመግባቱ ምክንያት በመጣው ለውጥ ሁኔታ ነው። የምናየው ስቃይ፣ የምናየው የተለያየ ችግር ኃጢአት ወደ ዓለም ከገባ በኋላ ኃጢአት በዓለማችን ያመጣው ለውጥ ውጤት ነው። አሁን እንዳነሳው እንግዲህ መጽሐፍ ቅዱሳችን በምናይበት ጊዜ በመጽሐፍ ቅዱስ ውስጥ የተለያዩ ሰዎች ህይወት በለውጥ
ሲናወጥ በለውጥ ሲተካ በለውጥ ሲቀየር እናያለ አንዳንዶቹ መልካም ለውጦች ናቸው አንዳንዶቹ ደግሞ ኔጋቲቭ የሆነ ውጤት ያላቸው ለውጦች ነው እንግዲህ ሶስት የሶስት ሰዎችን ታሪክ አንስተናል ግን በመጽሐፍ ቅዱስ ውስጥ የነዚህ ሶስት ሰዎች ታሪክ ብቻ ሳይሆን የብዙዎች ሰዎች ታሪክ በለውጥ የታየበት ነው እና ከጊዜ አንፃር የተለያዩ ሰዎችን ከማንሳት አሁን ባነሳቸው ሰዎች ታሪክ ላይ ብናተኩር በመጀመሪያ ወደ አብርሃም ህይወት እንሄድ እንግዲህ አሁን እንዳነሳው በዘፍጥረት ምዕራፍ 16 ላይ በአብርሃም ቤተሰብ ውስጥ የተከሰተ አንድ ለውጥ ነበር ከዛ በፊት የአብርሃምንና የሳራን ህይወት በምንመለከትበት ጊዜ እንዳገራችን አባባል የአብርሃምና የሳራ ጋብቻ ያድርግላችሁ ተብሎ እስከ መጠቀስ የደረሰ መልካም ትዳር ነበራቸው። አብርሃም ወገኖቹን ለቆ በመሄድበት ጊዜ ሳራ ተከትላው ሄደች የምትወደው ሚስቱ ነበረች። እና ለአብርሃምና ለሳራ እግዚአብሔር ገባላቸው አንድ ቃል ኪዳን ነበር። ያም ቃል ኪዳን ምንድነው? ልጅ እንደሚሰጣቸው እና ደግሞ የታላቅ ህዝብ ወአባት እናት እንደሚሆኑ ነግሯቸዋል። እና ለያ ተግባራዊ ለመሆን ደግሞ የመጀመሪያው ስቴፕ ምን ነው? ልጅ መኖር አለበት። አብርሃምና ሳራ ረዘም ላለ ጊዜ ልጅ ማግኘት አልቻሉ። እና ተጨነቁ፣ አሰቡ። ምንድነው ችግር? እንዴት ነው መፍትሄ ልንሰጥ የምንችል? እግዚአብሔር ቃል ኪዳን ገብቷል። አንድ ነገር ማስተዋወስ ያለብን እግዚአብሔር የገባውን ቃል ኪዳን አይረሳም፣ ተግባራዊ ያደርጋል። ስለዚህ አብርሃምና ሳራ ያን ቃል ኪዳን እየጠበቁ እያሉ ጊዜው ተራዘመባቸው መሰለኝ በተለያየ መንገድ ይሄንን ችግር እግዚአብሔርን እረድተው መፍትሄ ለመፈለግ ሞከሩ። ያደረጉት ነገር ምንድን ነበር? እንግዲህ ሐሳቡ አመንጪ ሳራ ነች ለአብርሃም ሄዳ ወል እንግዲህ ችግሩ ልጅ ስለሌለኝ ልጅ ስላልወለድሁ ማቀፍ ፈልጋለሁና ከሰራተኛ ሄደ አለች። አሁን ለምን አብርሃም በዚህ ጉዳይ ላይ እንደተስማማ አይገባኝም። ነገር ግን መጽሐፍ ቅዱስ ይነግረን ሳለ አብርሃም ሐሳቡን ተቀብሎ ከሰራተኛቸው ከአጋር ጋር ይተኛል፣ ልጅ ይወለዳል። ያ ሰላም የነበረበት ገና ከእርግዝና ጀምሮ አክቹሊ ከመወለዱ በፊት ያ ሰላም የነበረበት ቤተሰብ ቤት ሰላሙን ማጣት ጀመረ። በሳራና በአጋር መካከል አለመግባባት ተፈጠረ። አጋር ከአብርሃም ስላረገዘች አይ ካም በኋላ አብርሃምን ይህን ከሰው የበለጠ ይወደኛል የሚል ነው። ሳራ ደግሞ ቦታዋ የተወሰደባት መሰላት። በዚህ ምክንያት ያ ሰላም የነበረበት ቤት ሰላሙ ተበጠበጠ። ለውጥ እንግዲህ ኔጌቲቭ ለውጥ የተባለው በእነሱ ህይወት ላይ የመጣው የአብርሃምና የሳራ በሳራ ቤተሰብ የመጣው ችግር ይሄ ነው። እና በዚህ ምክንያት አጋር ከቤት እንድትወጣ ተደርጋለች። እስማኤል ከወለደች በኋላ በተለይ ደግሞ እስማኤል ከተወለደ በኋላ በሳራ ላይ የመጣው አመለካከት እየተቀየረ መጣ። ስለዚህ ሳራ እስማኤልና አጋር ከቤት እንዲወጡ ፑሽ ታደርጋለች፣ ይወጣሉ። እና ምንድነው እዚህ ላይ ትልቁ ነጥብ ማንሳት ያለብን? አንደኛ እግዚአብሔር ቃል ኪዳኑን ይጠብቃል። ስለዚህ እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ እግዚአብሔር የእኛን እርዳታ አይፈልግም። እና እነ ሳራና አብርሃም ያደረጉት ነገር ምንድነው? እግዚአብሔር ለመዳብ በሚያደርጉት ጥረት ነገሮችን አበላሹ። እና መማር የሚገባን ትልቁ ነጥብ ይሄ ነው። ዝም ብለን እግዚአብሔርን መጠበቅ አለብን። እና እነዚህ ሰዎች ከዚህ ችግር ወጥተዋል። እግዚአብሔር እርቷቸው ችግሩን ወጥተዋል። ችግሩ ሶልቭ ሆኗል። መጽሐፍ ቅዱስ በምናገኝበት ጊዜ እናያለን። እና መጠንቀቅ አለብን። እንደዚህ አይነት ስጋ በስጋ
ተመርቶ የሚደረግ ነገር የሚኖረው ውጤት በህይወታችን ኔጋቲቭ ነው የሚሆነው። ኔጋቲቭ ኢምፓክት ነው እና መጠንቀቅ አለብንና ከአብርሃምና ከሳራ ህይወት የምንማረው እኔ እንደምገምተው ይሄ ነው። ሌላው ያነሳው ነጥብ ሌላው መጽሐፍ ሰንበት ትምህርቱ ያነሳው ምንድነው? የሶሎሜ ታሪክ ነው። ሶሎሜ የዮሐንስና ያዕቆብ እናት ነች። ጌታ ኢየሱስ ክርስቶስን ሄዳ ቀደም ተከተሉን እንትል ለባለው ይየነ በሰንበት ትምህርቱ ምን ይላል? አብርሃም ብሎ ከዛ ወደ ሐናንያን ሰጲራ ሄደ። ነገር ግን የኛው በማቴዎስ ወንጌል ውስጥ የምናገኘው ስለሆነ ይሄንን ነጋገርና ከዛ በመጨረሻ ወደዛኛው እንመጣለን ይየነ። እና ሶሎሜ መጣ ኢየሱስን የጠየቀችው አንድ ጥያቄ ነበር። እንዲያውም ጌታ ኢየሱስ ክርስቶስ probably በመጽሐፍ ቅዱስ ውስጥ ጠንከር ብሎ ጠንከር ያለ ቃል ከተናገረባቸው ቃሎች አንዱ ቦታ አንዱ የነበረ እና ያለው ምንድን የምጠይቁትን አታውቁትም የምጠይቁትን አታውቁትም። ክርስቶስ እዚህ መጣ። ጌታ ኢየሱስ ክርስቶስ completely ወደዚህ ምድር የመጣበትን ዓላማና እቅድ ረስታ የጠየቀችው ጥያቄ ጌታ ኢየሱስ ክርስቶስ ያልጠበቀው ጥያቄ ነበር። ብዙዎቻችን ደግሞ ተመሳሳይ ጥያቄ ስንጠይቅ እናገኛለን። ጌታ ኢየሱስ ክርስቶስ ለኛ ያቀደልንን ያዘጋጀልን እንድንደርስበት የሚፈልገው ትልቅና የላቀ ሐሳብ ሆኖ ሳለ እኛ ምን ጠይቀው ጥያቄ የተወሰነ ጥያቄ ትርጉም የለሽ ጥያቄ ጌታን እንጠይቀዋለን። ጌታ ኢየሱስ ክርስቶስ ራሱ ይሄን ሁኔታ አድርስ እና ምን አላት የምትጠይቁት ለምንድን ነው እንደዚህ አላት ጌታ ኢየሱስ። ለምንድን ነው ጌታ ኢየሱስ ክርስቶስ የገሰጸው? ጌታ ኢየሱስ ክርስቶስ ኃጢአትን ድል ለማድረግ ሞትን ለማሸነፍ የሰውን ልጆች ህይወት ከዘላለም ጥፋት ለማድረስ ወደዚህ ምድር ሰማይን ባድሮ አድርጎ መጥቶ ከክፋት ጋር እየታገለ ያለ ሴትዮዋ ጠየቀችው ምን አለበት በኋላ መንግስትን በምታቋቁምበት ጊዜ ልጆቼ አንዱ በቀኝ አንዱ በግራ ቢሆን በላ ጠይቀዋለች። ይሄ እንግዲህ እናቶች ለልጆቻቸው ማሰቡ መልካም ነገር፣ ነገር ግን ያ ሐሳብ ያ መልካም ሐሳብ ቦታውን የያዘ ቢሆን መልካም ነው። መጠየቁም ወላጆች እናቶችም አባቶችም ለልጆቻቸው መጠየቁ መልካም ነው። ነገር ግን ጌታ ኢየሱስ ክርስቶስ እንዳለው የምንጠይቀውን ብናውቅ ጥሩ ነው። ጌታን የምንጠይቀውን ነገር ብናውቅ ጥሩ ነው። የምንጠይቀውንስ እናውቃለን ወይ? አሁን እንደምናየው ሶሎሜ የዘብዲዮስ ልጆች እናት የዘብዲዮስ ባለቤት የምጠይቀውን ያወቀች አይመስለኝም። ስለዚህ ጌታ ኢየሱስ ክርስቶስ እንጠይቀው ምናልባት የሚያስደሰው ጌታ በጠይቀው ምንድን ነው ልጆች በሰማይ መንግስት ይገኛሉ ወይ አደራህም የሰማይ መንግስት ወራሾች እንዲያደርጉ ከማለት ፋንታ መንገድን በመድር በመክራት ይሄ ደግሞ የሷ ጥያቄ ብቻ አይደለም። በነገራችን ላይ በኋላ በሐዋርያቶች መካከል ችግር የፈጠረ ጥያቄ ነው። ይሄ የሷ ጥያቄ ብቻ የሷ ፍላጎት ሳይሆን የሌሎችም ሐዋርያቶች የሌሎችም በቃ የሚከተሉ ሰዎች ፍላጎት ምን ነበር? ጌታ ኢየሱስ ክርስቶስ መሲሁ ሲመጣ በመድር ላይ መንግስት አቋቁሞ በዚያ መንግስት ውስጥ የተለያየ ሜናና የተለያየ ሮል እንዲኖራቸው የሚፈልጉት እና ጌታ ኢየሱስ ክርስቶስን ቀድመው ሌሎቹ ሳይጠይቁት እሷ ቀደም ብላ ሄዳ መጠየቋ ነበር። ነገር ግን ያ ቦታውን ያልጠበቀና ትክክለኛ ጥያቄ ባለመሆኑ ጌታ ኢየሱስ ክርስቶስ የምጠይቁትን አታውቁት አላት እና ይሄ ሌላው ለውጥ ነው። እና ጌታ ኢየሱስ ክርስቶስን የምንጠይቀውን እንወቅ። የምንጠይቀውን ስናውቅ መልካም ከጠየቅነው ጌታ ኢየሱስ ክርስቶስ ራሱ የተናገረው አለ። ማን አባት ነው ልጁ ዳቦ ቢለምነው እባብ የሚሰጠው ብሎ ተናገረና የምንጠይቀውን እንወቅ። ይሄ ከዚህኛው ነጥብ ጋር የሶሎሜን ታሪክ ወይንም የዘብዲዮስ ባለቤትን ታሪክ አስመልክቶ የተጠቀሰው ለውጥን አስመልክቶ በመጽሐፍ ቅዱስ ሰንበት ትምህርቱ ከጠቀሳቸው አንዱ ትምህርት ነው አንዱ ክፍል ነው። ሌላው የሳናና ሰጲራን ጨጥንት ብለን ከጊዜ አንፃር ወደ ሚከተለው ክፍል እንሄድ ጊዜ ካለ። ከዛ በፊት ግን ያንድ ሰው ለውጥ ሰስኪን አጠር አድርገ ማንሳት ተፈልጋለሁ። እና ያናና የሰጲራ ጉዳይ ደግሞ ጌታ ኢየሱስ ክርስቶስ ከሄደ በኋላ ቤተክርስቲያኗ በደቀ መዛሙርቱ እየተመራች ነው። እና ዲስ የመጀመሪያው የቤተክርስቲያን ታሪክ ቤተክርስቲያኗ እንቅስቃሴዋ እየተፋጠነ እያደገ የመጣበት መንፈስ ቅዱስ በከፍተኛ ደረጃ የሚሰራበት ወቅት ነበር ያ ወቅት። እና ከዚያ የተነሳ ሰዎች ያላቸውን ሁሉ እየሸጡ እያመጡ በአንድ ላይ የሚካፈሉበት ማህበራዊ ህይወት የሚመሩበት ሁኔታ ነበር። እና እነዚህ ባልና ሚስትም የዛ ግሩፕ አባል ነበሩ። አናኒ ሰጲራ እና ምን አደረጉ? ሄደው መሬታቸውን ሸጡና
የሸጡትን መሬት ሌሎቹ እንደሚያደርጉት ለምሳሌ ሌሎች ሽጠው እንደሚያመጡት ሽጠው አምጥተው ሁሉንም ከማስረከብ ፋንታ ስጋ ያዛቸውና የሆነ ስተት አደረጉ መጽሐፍ ቅዱስ ሲነግረን ሳለ እና ሁሉንም አላመጡም ወደ ጴጥሮስ በደቀ መዛሙርቱ ፊት። ይሄ ደግሞ መንፈስ ቅዱስ ጴጥሮስን ነገሩን እንዲያጋልጥ አደረገው። በዚህ ምክንያት ጴጥሮስ ሐናንያ ሁሉን የሸጠው ገንዘብ በሙሉ አመጣው አምጥቻለሁ የሚለው መንፈስ ቅዱስን የማሞኘት ሂደት የሁለቱም ባላ ሚስት ህይወት ታሪኩን ለማሳጠሪያ ሲቀጥፈው እናያለን። ይሄ እንግዲህ ቅድም እንዳሉት መንፈስ ቅዱስ በከፍተኛ ደረጃ የሚሰራበት ወቅት ነበረ። የእግዚአብሔር መንፈስ በከፍተኛ ሁኔታ የሚሰራበት ምክንያት ደግሞ ቤተ ክርስቲያኗ ገና እንቅስቃሴዋን ስለጀመረች ቶሎ ማደግና የእግዚአብሔርን ወንጌል ወደ ተለያየ ቦታ ለማዳረስ መስፋትና ማደግ ነበር። ስለዚህ መንፈስ ቅዱስ በሐዋርያቶችና በምዕመናኖች ላይ የወረደበት ወቅት ነበረ እና እንደዚህ ፈጣን የሆነ የመንፈስ ቅዱስ እርምጃ በሌላ ቦታ አይተናናቅም። በሐናንያና በሰጲራ ላይ የደረሰው ያ ምንድነው? ወቅቱ እግዚአብሔር እርምጃ የሚወስደው በወቅቱ አስፈላጊና ትክክለኛ የሆነውን ሊያስተምር የሚችለውን እርምጃ ነው የሚወስደው እና የእነዚህም ሰዎች ሁኔታ እንደዚሁ በዚህ አይነት እና ለውጥ ምንጊዜም በሰው ልጆች ህይወት ውስጥ ይመጣል። ያ ለውጥ ግን እንዴት እንደምናስተናግደው መጠንቀቅ አለብን። አለመዘጋጀት የሚለውም ጥያቄ ከዚህ ጋር ብዙ ጊዜ የራሴን ህይወት መጥቀስ ነው። ለምሳሌ እኔ በአንድ ወቅት ስራ አጥቼ ነበር። አልተዘጋጀሁም ነበር ለዛ አይነት ሁኔታ። ስራ አንድ ቀን አጣለሁ ብዬ ምክንያቱም መሰራው ለቤተ ክርስቲያኗ ስለነበረ እኔ ከስራ ተቀነሳለሁ የሚል በሐሳብ ያልመጣም። ከስራ ስቀነስ ግን ከፍተኛ ደረጃ ህይወቴን የለወጠ ሁኔታ ነበር የተፈጠረ። አልተዘጋጀሁበትም ነበር። ከዛ በኋላ ግን ምንጊዜም ቢሆን በጭንቅላቴ ውስጥ ስራ እየሰራ ምናልባት እኮ ይህን ስራ ላጣው ይችላለሁ፣ ስለዚህ እንዲህን ስራ ባጣው ምን ማድረግ አለብኝ የሚል ዝግጅት አድርጋለሁ። ነገር ግን ቅድም ወደ አነሳሁት አንድ ሰው ላንሳና በከፍተኛ በህይወት ውስጥ በመጽሐፍ ቅዱስ ውስጥ ከተጠቀሱ በህይወት ውስጥ ከፍተኛ ለውጥ የተከሰተበት ሰው እኔን ሁልጊዜም በህይወት የሚመጣው ጳውሎስ ነው። እኔ ጳውሎስን እንዴት እንደምወደው ታውቃለህ። እና የሐዋርያው ጳውሎስን ህይወት በፊት የነበረውና በኋላ ለውጥ ከመጣ በኋላ ያጋጠመን ህይወት በምንመለከትበት ጊዜ ሁለት የተለያዩ ዓለሞች ነበር እና ጳውሎስ ለዛ ለውጥ አልተዘጋጀም ነበር። ነገር ግን ክርስቶስ ቀደም ብሎ የመረጠው እሱ ስለነበረ ለውጡን ተቀብሎ የተጣለበትን ኃላፊነት እንዲወጣ መወጣት የቻለ ታላቅ ሰው ነበረ እና ለውጥ ምንጊዜም በህይወታችን ይመጣል። አንሞኝ፣ ሁልጊዜም አብሮን የሚኖር ጓደኛችን ነው። ዋናው ነጥብ ግን ለውጥን እንዴት እናስተናግደዋለን? እንደ አብርሃም እናስተናግደዋለን? እንደ ሶሎሜን እናስተናግደዋለን? እንደ ሐናና ሰጲራ እናስተናግደዋለን? ወይስ እንደ ጳውሎስ እናስተናግደዋለን ለማለት ነው። እግዚአብሔር ይስጥልኝ ወረ። እንደምታውቀው እዚህ በምንኖርበት ሀገር ብዙ ገንዘብ ከሚያገኙ ካምፓኒዎች አንዱ ኢንሹራንስ ካምፓኒዎች ናቸው። ኢንሹራንስ ካምፓኒዎች እንግዲህ ብዙ ገንዘብ የሚያገኙት ምንድን ነው? ስትሞት ቤተሰቦችህ ምን ይሆናሉ? ስትሞት እንደዚህ። ስለዚህ ካሁኑ ከከፈልከ አንተ ስትሞት እኔ ስትሞት አንቺ ስትሞች ቤተሰቦችሽ ችግር አይገጥም፣ አስቀድመው ፕላን ያደርጋሉ ማለት ነው። እና ሰንበት ትምህርታችንም የሰንበት ትምህርት መግቢያ ጥቅሳችንም የሚያስታውሰን መዝሙር 85 ቁጥር 13 ላይ ጻድቅ በፊቴ ይሄዳል ለአረማመዱም መንገድ ያዘጋጃል ብሎ ይናገራል። እንግዲህ በህይወታችን ውስጥ ከሚሆኑት ለውጦች አንደኛውና ትልቀኛውን ቦታ የሚይዘው የጋብቻ ጉዳይ ነው። ጸሐይ እንግዲህ ይሄ ጥያቄ ወደ አንቺ እያመጣሁት ነው። እና አሁን እንግዲህ ለምሳሌ ከሚመለከቱን ተመልካቾቻችን ለማግባት እየተዘጋጁ ያሉ ሰዎች ቢኖሩ ይሄንን ጋብቻ እንዴት መዘጋጀት እንዳለባቸው ያሉ ቢኖሩ ይሄ ውይይት እነሱ ላይ ያተኩራል ማለት ነው። እና የኔ የዛሬው ጥያቄ እንግዲህ የምንጠይቀው ምንድን ነው? እግዚአብሔር
የጋብቻን ነገር ትልቅ ትኩረት የሰጠበት ምክንያት ምንድነው? በእግዚአብሔር ቃሉ ስናነብ በብዙ ቦታ ላይ ስለ ጋብቻ ይናገራል። እና ለምንድነው እግዚአብሔር በጋብቻ ላይ ትኩረት የሰጠው? እና ደግሞ ሊጋቡስ ያሉ ወንድም እህቶች ካሉን ተመልካች ከተመልካቾቻችን ውስጥ ይሄንን የጋብቻ ነገር ሲያስቡ ምን ምን ነገሮችን ማሰብ አለባቸው? ምን ምን ነገሮችስ መዘጋጀት አለባቸው የሚለውን ብትነግሪን ሀሳብሽ ምታካፍይ። እሺ፣ ኩልሽ በጣም አመሰግናለሁ። ይሄ ሰፊ ጥያቄ ነው። ብዙ ሰፋ አድርገን የማየት የሚገባን ነገር ነው ይላለው። ጋብቻን ለምንድን ነው? በዚህ ውስጥ ሶስት ጥያቄዎችን አያለሁኝ አንተ ከነሳቸው። ለምንድን ነው ጋብቻ በእግዚአብሔር ትልቅ ትኩረት የተሰጠው? ወሳኝ ብለን የምናስባቸውስ ባህሪዎች ምንድን ናቸው? ከዚያ ለጋብቻ ከመሄዳቸው በፊት ምንድን ነው ዝግጅቱ የሚሉ ናቸው? ለየራሳቸው የእግዚአብሔርን ሀሳብ ምን እንደሆነ በጋብቻ ላይ ካየን መጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ በትዳር ይጀምራል፣ በትዳር ይጨርሳል። ምንድን ነው ብለን ስንል እግዚአብሔር ሰፊ አጀንዳ አለው። ጋብቻን በዘፍጥረት ላይ ነው የምናገኘው። ሰውን ሲፈጥር ነው። ከዛ አዳምን ከፈጠረ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም አለና ምን ያስፈልገዋል አለ? ረዳት ያስፈልገዋል አለ። ስለዚህ እግዚአብሔር ምን አይነት ሀሳብ ቢኖረው ነው ጋብቻን እንደዚህ አድርጎ የጀመረው ብለን ስንል ራእይ ላይም ስንመጣ የሚጠቀልለውም ደግሞ በዛም ነው። በክርስቶስ ሙሽራውና በቤተ ክርስቲያን ሙሽራይቱ ብሎ ነው። ስለዚህ ጋብቻ ቀላል ነገር አይደለም። ጋብቻን እንደ እግዚአብሔር ሀሳብ አስበ ነው ስንገባበት ተቀብለ ነው ስንገባበት ያማረ የተዋበ ድንቅ ነው። ግን ዝም ብለን ከእግዚአብሔር ሀሳብ ውጪ በራሳችን ሀሳብ የምንገባበት ከሆነ በእንደዚ አይነት መንገድ የሄዱትም ሰዎች መጽሐፍ ቅዱስ አስቀምጦልናል። መጽሐፍ ቅዱስ ድንቅ ነው፣ ሁሉም ነገር እሱ ውስጥ ስላለ ማለት ነው። የተሳካውም ያልተሳካውም በእግዚአብሔር ሀሳብ የሄደውም ያልሄደውም በዚህ መጽሐፍ ቅዱስ ውስጥ ተቀምጦልናል። ስለዚህ ሰው ሆይ ምንድን ነው የምለው? አስታውለህ መርምረህ ተቀብለው ግባበት ላለሁ ስለ ትዳር ሳስብ እና እግዚአብሔር ለምንድን ነው ትኩረት የሰጠው የሚለውን ሳይ ጋብቻ በእግዚአብሔር አስደናቂ በሆነው የፈጣሪ ስልጣን ውስጥ የመነጨ ነው። ከሱ ነው የመጣው፣ ከማንም አይደለም። ኢቭን አዳም ቢጠየቅም እንኳ ማግባት ያስፈልገኛል እንትናን ያስፈልገኛል እንትናን ፍጠርልኝ ምናምን ብሎ አይደለም። እግዚአብሔር ራሱ ነው ምንጩ። ስለዚህ ምንም እንኳ በሰው ፈቃድ፣ እግዚአብሔር ደግሞ የፈቃድ አምላክ ነው። ልክ ሔዋንን ሰርቶ አመጥቶ በፊቱ ሲያቆምላት ሚስትህ ናት ብሎ አይደለም የሰጠው። እዛ ጋር ስናየው የሰውን ፈቃድ የአዳምን ፈቃድ ጠበቀና ራሱ አዳም ነው። ኦ ይቺ አጥንት ከአጥንቴ ነች አለ እና እንደውም ስም ሁሉ አወጣላት የኔ ነች ብሎ እግዚአብሔር ቆሞ ያየ ነው የሚመስለኝ አዘጋጅቶ ሲያቀርብለት የአዳምን አቀባበል። ስለዚህ የሰውን ፈቃድም ደግሞ አይጣረስም፣ ፈቃድ ጠብቆ ግን የትዳሩ የዛ ዋልታው ምሰሶው እሱ መሆኑን ነው የሚያሳየን እዛ ጋር እና ሌላው ለምንድን ነው ታዲያ የትዳር ምሰሶው እሱ ከሆነ ምንጩ እሱ ከሆነ የመጣው ከሱ ከሆነ የሚጨረሰውን በሱ ከሆነ እግዚአብሔር ምንድን ነው አላማው ብለን ስንል ሰንበት ትምህርታችን ራሱ ኤፌሶን 5 ላይ ያቀርብልናል። ምንድን ነው እሱም? ጥምረቱ የእግዚአብሔር አብ ልጅ በሆነው በክርስቶስ ኢየሱስ እና በሙሽራይቷ ማለትም በቤተ ክርስቲያን መካከል ላለው ግንኙነት ምሳሌ ነው። በዚህ ምድር ላይ ያለው ትዳር ምሳሌነቱ በክርስቶስና በቤተ ክርስቲያን ባለው ጥምረት ላይ ምሳሌ ስለሆነ ነው። ለዛም ነው እግዚአብሔር በትዳር ውስጥ በጣም ወሳኝ ነው። እሱ ነው ምሰሶ፣ እሱ ነው ምንጩ። ይህንን ልናውቅ ይገባል።
ሌላው ወሳኝ የሆኑ ባህሪዎች የሚለው ላስቀድምና ላላገቡ ሰዎች ምን ዝግጅት ያስፈልጋቸዋል ወደሚለው ሄዳለሁ። በመጀመሪያ በርሱ መልክ መፈጠራቸው ማመን አለባቸው። ፈጣሪው እሱ እግዚአብሔር መሆኑ የህብረቱ ዋና መገኛ እግዚአብሔር መሆኑን ማመን አንዱ የማመን ባህሪ ከእግዚአብሔር ነው የሚሰጠኝ የሚለውን በእምነት ሊኖር ይገባል። ይህም ሁለተኛው ደግሞ እግዚአብሔርን ለመታዘዝ መወሰን ውሳኔ በጣም አስፈላጊ ነው። በትዳር ውስጥ ከገባ በኋላ አይደለም የምትወስነው፣ ከመግባት በፊት ነው የምትወስነው። አንዱ ባህሪ መሆን የሚገባው ወሳኝ ሰው መሆን አለበት። ሌላው እግዚአብሔርን የሚፈራ እግዚአብሔርን በመፍራት የሚመላለስ የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ ያወቀ እግዚአብሔር ነው የትዳሩ ምንጭ እግዚአብሔር ነው የትዳሩ ዋልታ ብሎ እግዚአብሔርን ያስቀደመ ማንነት ሊኖረው ይገባል። እነዚህ ባህሪዎች ሌላ ትዳርን የሚሰጥ እግዚአብሔር ነው ብለን ልናውቅ ይገባል። እዚህ ላይ ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይለናል ምሳሌ 19:14 ላይ ስናይ ማለት ነው። ሚስትን ያገኘ በረከትን አገኘ፣ እግዚአብሔር ሞገስን ከእግዚአብሔር ሞገስን ይቀበላል ይላል ምሳሌ 18:22 ላይ። ስለዚህ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። እና የዚህ ሁሉ ዋና እግዚአብሔር እንደሆነ ያወቀ የተረዳ ያመነ እና በእግዚአብሔር ሐሳብ ደግሞ የወሰነ ሰው ነው ወደ ትዳር የሚሄደው። እና ምንድነው ታዲያ ይሄ ከሆነ በኋላስ ምንድነው መደረግ ያለበት? ለትዳር መዘጋጀት ያለብን ምንድነው ብለን ልናስብ ይገባል። ስለዚህ አንደኛ ብየምነው ለትዳር የተዘጋጀ ሰው የወሰነ ሰው በእግዚአብሔር የታመነ ሰው የትዳሩ ምንጭ እግዚአብሔር መሆኑን ያወቀ ሰው ምንድነው ማድረግ ያለበት? ማንን ነው ማገባው ብሎ ሊያስብ ይገባዋል። ለምን ዝም ብሎ ወንድ ስለሆነ ወይም ሴት ስለሆነች ያገኘችውን ታገባለች ማለት አይደለም፣ ወይም ያገኘውን ያገባል ማለት አይደለም። እንደ ክርስቲያን ነው የምናወራው አሁን እዚህ ጋር። ስለዚህ ምንድነው በአንድ እምነት ውስጥ ያሉ ለምን መጽሐፍ ቅዱስ በሁለተኛ ቆሮንቶስ 6:14-15 ላይ ሲናገር የሚያምን ከማያምን ጋር ይላል ምን ግንኙነት አለው ይላል። ስለዚህ በመጀመሪያ ሊያስብ የሚገባው ሊዘጋጅ የሚገባው የምታገባው ወንድ ወይም የሚያገባት ሴት የአንድ እምነት ተከታዮች ሊሆኑ ይገባል። ሌላው ደግሞ ሁለተኛ ብዬኔ የምለው ብዙ ነጥቦችን ላነሳ እችላለሁ ካለን ጊዜ ምንድነው ለጋብቻ የደረሰ በአካል በእድሜ ባይምሮ ብስለት የደረሰ ሰው እሷም ሆነ እሱ በዚህ ልክ ያሉ ሊሆኑ ይገባል። ብዙ ጊዜ የእድሜ በጣም ትልቅ ልዩነት ያለ ከሆነ ችግር ሲፈጠሩ ብዙ ጊዜ በትዳሮች ላይ እናያለን። ወይ ወን ሴቷ ትልቅ ተወና ወንድ ወጣት ይሆንና ወይ እንደዚህ እና ስለዚህ የሁለቱ በአካልም በእድሜም በአስተሳሰብም የተመጣጠነ ቢሆን ለትዳር መልካም ነው። አስተሳሰብን ስናይ አሁን ብዙ በጣም አንዳንዶች በጣም የላቀ አስተሳሰብ ያላቸው በእነሱ ልክ የሚያስብ ሰው ጋር ካልሆነ ሊጣረስ ይችላል። ለምን በጣም ምንድነው ሞላላና ሰላላ የሆነ ሁኔታ ነው የሚመጣው። ስለዚህ ያ እንዳይሆን ይሄንን ቢመለከቱ። ሌላው የትዳርን እፈልጋለሁ ሆይ ትዳርን የፈለኩት ለምንድን ነው ማገባው ብሎ ሰው ሊያስብ ይገባል። በቃ ማግባት ስላለብኝ አገባለሁ ብሎ ዝም ብሎ እንዳይገባ ለምንድን ነው ትዳርን የሚይዘው ማገባው ለምንድን ነው ብሎ ሰው ያንን አስቦ ወስኖ ሊመጣ ይገባል ማለት ነው። ሌላ ባህሪን ማጥናት
ለናገባ የፈለገውን ሰው ባህሪን ማጥናት ምንድነው እኔ ማገባው ሰው ባህሪው ምን ይመስላል ከኔ ባህሪ ጋር ብሎ ባህሪዎችን ማጥናት የራስንም ባህሪ ማወቅ መልካም ነው አዳን ጊዜ ባህሪያችንን እኛ ግልጽ ሳናደርግ ከገባን በኋላ የሚገለጡ ባህሪዎች በጣም አስቸጋሪ ናቸው ስለዚህ ከዛ ባህሪ የተነሳ ግጭት ይፈጠርና መልካም ብሎ እግዚአብሔር ያለውን ትዳር ድብልቅልቅ ያለ ችግር ውስጥ ስንገባበት እናያለንና ባህሪን ማጥናት መልካም ነው ብዬ እላለሁ ሌላው ለምናገባው ወንድም ሆነ ለሚያገባ ሴት ፍቅር አለኝ ወይ መሰረቱ እውነተኛ ፍቅር እወዳታለሁ ፍቅሩ የተመሰረተው በምን ላይ ነው በስሜት ላይ ነው ወይስ በእምነት ላይ ነው ብሎ ቆም ብሎ ማሰብ ይገባል ብየላለሁ በስሜት ላይ የተመሰረተ ፍቅር ስሜቱ ሲቀዘቅዝ ይወድቃል ያንን ሰው ቆም ብሎ ሊያይ ይገባል ይላለሁ ለምን እግዚአብሔር ፍቅር ስለሆነ የፍቅር አምላክ እግዚአብሔር ስለሆነ እኛም ይሄንን ፍቅር ቆም ብለን ልንፈትሸው ይገባል ሌላ ራስን መጠበቅ ወደ ትዳር የሚገባ ሰው ራሱን የጠበቀ ንጹህ ታማኝ እውነተኛ ከውሸት የራቀ ግልጽ ሊሆን ይገባል የተሸፋፈነ ማንነት ተይዞ ወደ ትዳር ጉዞ አይከድምና ስለዚህ ለትዳራቸው ምሳሌያዊ የሆነ ትዳር ለመኖር እነዚህ ነገሮች በጣም ያስፈልጋሉ ሌላው ከማግባታ ከእጮኛ ከመፈለጋችን በፊት በቤተ ክርስቲያን ውስጥ ያሉ ሽማግሌዎችን ቄሶቻችንን ቤተሰቦቻችንን ማማከር መልካም ነው ወደ እጮኝነት ወደ ትዳር ፍለጋ ከመሄዳችን በፊት ከነዚህ ወላጆች ተንከባክበው አሳድገዋል ስለዚህ ለትዳር የሚያስፈልገንን ደግሞ ምክርም ይሰጣል ቤተ ክርስቲያን ይሄ ኃላፊነት አለባት ወላጆች ይሄ ኃላፊነት አለባቸው ጓደኞች ይሄ ኃላፊነት አለባቸው ስለዚህ ለትዳር ዝግጅት የሚሄድ ሰው እነዚህን ነገሮች አስቀድሞ አውቆ አምኖ ወደ እነዚህ ነገሮች ሊሄድ ይገባል መጽሐፍ ቅዱሳችንን ስናይ ሶምሶምን ስንመለከተው አተው ተብሎ ነበር አባትና እናቱ ይቅርብህ አይሆንም ብለው ነበር ግን ሄዶ ምን አይነት ችግር ውስጥ እንደገባ እናገኛለን ሌላ ደግሞ በተቃራኒው ይስሐቅን ስናየው ያባቱን ጠበቀ በዚህ ዘመን አሁን እንደዛ አይነቶች ነገሮች ኦ ይሄ ኋላ ቀር ነው ምናምን ልንልን እንችላለን ግን በጣም መሰረታዊ ነገሮች ናቸው ትዳር ዝም ብሎ ተገብቶ የሚወጣበት ሳይሆን የዘመንህ መጨረሻ ነው የምትገባበት ዝም ብለህ ተጫውተህ ብለህ የሚቀር መሀል ላይ ወይም አቋርጠዋለሁ የምትለው ሳይሆን ዘመንህን ሁሉ የምትኖርበት ስለሆነ እነዚህን ነገሮች ከብዙ በጥቂቱ እነዚህን ነገሮች እያሰብን እያስተዋልን ለትዳር ለምትዘጋጁ ይህንን ቆም ብላችሁ አይታችሁ የእግዚአብሔርን ሀሳብ ይዛችሁ እግዚአብሔርን ፈልጋችሁ ቃሉን መርምራችሁ እግዚአብሔር ለትዳር ያለው አላማ ምንድን ነው እኔስ ለትዳር ዝግጁ ነኝ ወይ ብላችሁ ተመልክታችሁ ወደ ትዳር ልትገቡ ይገባላል ወይ በጣም እናመሰግናለን ጻይ በእውነቱ ይሄ የጋብቻ ነገር በጣም ሰፊ አውስት ነው በዚህ ብቻ ሙሉ ሰዓቱን ማጥፋት እንችላለን ግን በአጠቃላይ at least ከሰጠሽው ዋና ዋናው ነክተሻል ወሬን በዚህ ላይ የምትጨምረው ሐሳብ አለ ወደሚቀጥለው ከመሄድ በፊት ወደሚቀጥለው እሺ ወደሚቀጥለው እሺ ዋና ዋና ነጥቦችን ጻይ በደምስ ለቀረብቻቸው እሺ እንጨምረው አይኖርኝ እንግዲህ እህታችን ጻይ እንዳለችው ትዳር ሲገባ ምን ነገሮች መመልከት እንዳለብን አሳስባናለች አሁን ደግሞ እንግዲህ እነዚህ ሁለት ሰዎች ፀሐይ ያለችውን ነገር ምክር ወሰዱና ተጋቡ ነበር አሁን ከተጋቡ በኋላ የሚቀጥለው ደግሞ ትልቁ ወሳኔ ምንድነው? የልጅ ጉዳይ ነው። ልጅ ይኖራል አይኖርም የሚለው ጉዳይ ነውና አክቹሊ ያ እንደውም ከጋብቻም በፊት አብረው ሊታሰብ ይገባል የሚገባ ጉዳይ ዋናው ጉዳይ ነው። ሁለቱ ይስማሙና አይስማሙ በልጅ መሆን መኖርና አለመኖር ስንት ልጆች በሚለው ላይ ሁሉ ግልጽ የሆነ ግንኙነት ንግግር ሊኖር ይገባል። በሰላይ
አይ ቲንክ ክሪሽ እዚጋ እኔ ልጨምረው አሁን ልጆች ምናምን ሲባል ልክ እንደዚህ ሆኖ እጮኛ ተገኘ ወይም ለት ልንጋባ ነው እንበል እና ከዛ ሰርግም ይባል ነገር አለ ገባ አስቀድመው ሊያውቁት ሊነጋገሩበት የሚገባ ብዬ ይሄንን ጨለፋ አርጌ ባልፈው ደስ ይለኛል ብዙዎችን ሲያጣላ ስላየሁኝ ማለት ነው ሰርግም ይባል ነገር አለ ለሰርግ እና እንዳቅምህ ሰርግ አይኖር ይኖር የሚለውን ሁለቱ ተነጋግረው አቅማቸውን አይተው እንዳቅማቸው እንዲያደርጉት መክራለሁኝ ብዙ ጊዜ ሴቶች ነን መሰለኝ ለሰርግ ብዙ እንትን ነገር ምን ፈልገው ይመስላል አንድ አልፎ አልፎ ወንዶች አሉና ስለዚህ ለምትጋቡ ሰዎች እኔ እመክረው ለሰርጋችሁ ስትዘጋጁ ሪል ሰርግ ማድረግ አለብን ብላችሁ የምትሉ ከሆነ በጣም ሰፊ ሰርግ መደገስ ጥሩ ነው እንዳቅም ግን የሚያጋጫችሁ እንዳይሆን ከሰርጉ በኋላ ለሰርጉ የወጣ ወጪ ህይወታችሁን እንዳያቃውሰው አስቀድማችሁ ከመጋባታችሁ በፊት ይሄንን ነገር ልታስቡት ይገባል ብዬ እመክራለሁኝ የብዙዎች ቤት በዚህ አይነት ትልቅ ችግር ውስጥ ገብቶ ስላየው በተለይ እዚያሜካን ሀገር እንደዚህ ብዙ አለና እንድትጠነቀቁ እንድታስቡበት መጠንቀቅ ሳይሆን አስቦ መግባት ጥሩ ነው ለምን ከሰርጉ በኋላ ያለው ህይወት ነው የሚናስበው ህይወት ትልቅ እና ይሄንን ለማለት ፈልጌ ነው። በጣም እናመሰግናለን። እንደውም እሱ አንደኛው በጣም አስፈላጊ ነጥብ ነው ያነሳሽው። እና እግዚአብሔር ይስጥልን ጻይ። እንግዲህ ወደ ልጆች ስንመለስ ወሬ ይሄ የሚከተለው ጥያቄ ወደ አንተ ነው የሚመጣው ማለት ነው። ሰንበት ትምህርታችን እንደውም ሲናገር ልጆች በመመሪያ አይመጡም ይላል። እንትን ስንሄድ ሱቅ ሄደን ትልቅ ነገር ስንገዛ ከእቃው ጋር የሚመጣ እንዴት እንደሚደረግ ማኑዋል ይሰጣል መመሪያ ይሰጣል ግን ልጆች ሲመጡ መመሪያ የለም አንድ ነገር ሲሆኑ እንዴት ነው የምናረገው እየሄድን ነው የምንማረው ማለት ነው እና ብዙ ያልተጠበቁ ነገሮች ሊኖሩ ይችላሉ እና እነዚህ እንግዲህ አዲስ የተጋቡን በላቸው ልጅ ለመቀበል ሲዘጋጁ ምን አይነት ዝግጅት ነው ማድረግ ያለባቸው የሚለውን ነገር በዚሁ በነዋይስ እሺ መጽሐፍ ቅዱስ ሲነግረን ሳለ ልጆች ለእግዚአብሔር ስጦታዎች ናቸው አዳምና ሔዋንን እግዚአብሔር ቅድም እዛ ስታስቀምጥ ከሰጣቸው ትእዛዝ ፈጥሮ ካስቀመጣ ከሰጣቸው ዘንድ ብዙ ተባዙ ምድርን ሙሏት አ ቤዚካሊ ምንድነው ልጆች የትዳር ውጤቶች ናቸው ከትዳር በኋላ አንዱ እንግዲህ ምንድነው ልጆች ይመጣሉ ማለት ነው ልጆች ሲመጡ ልጆችን እንዴት መቀበል እንዴት ማሳደግ እንዴት የሚለው ተዘጋጅቼበታለሁ የሚል ሰው ካለ ሙሉ በሙሉ ተዘጋጅቼበት ስቴፕ ባይ ስቴፕ ነገሩን ተግባራዊ አድርጌያለሁ የሚል ሰው ካለ እኔ እንጃ እኔ በበኩሌ ግን እንደዛ ስቴፕ ባይ ስቴፕ ተዘጋጅቼበት አይደለም ልጆች ፈልገናል ባላናምስ እንደምታውቁት ሁለት ልጆች አሉን ካሌብ ያሱና ካሌብ በጣም እንወዳቸዋለን አንዱ 18 አመቱ 19 አመቱ ነው አንዱ 14 አመቱ ነው እነሱን ለማሳደግ ግን ከመጽሐፍ ቅዱስ መመሪያዎችና መተዳደር ያለበለው ልጆችን እንዴት ማሳደግ ከሚሰጠው መረጃ ውጪ ራሱን የቻለም የተዘጋጀም አሜን ሰዎች የተለያየ ብዙ የተጻፈ መጽሐፍ አለ ልጆችን እንዴት ማሳደግ እንዳለ በተለያየ ኤጅ ግሩፕ ከመጀመሪያ ጀምሮ በወጣትነታቸው ወይንም ደግሞ ቲኔጀር በሚሉት በዚህ ሀገር መካከለ ያለውን እንዴት ማደግ እንዴት መያዝ እንዳለብን ይላል ነገር ግን ያ የፈለኩ በፍጹም ብቁ አድርጎ አያቀርም ስለዚህ ምንድነው ዋናው ነገር ማድረግ ያለባቸው ወላጆች መጸለይ ነው ይሄ የእግዚአብሔር አስተዋጽኦ ዶክተሩ ወንድ ዶክተር ነበር ካል ኢያሱ በማነው ጀሽዋን ያወለደው ዶክተሩ አምጥቶ ኢያሱን በእጅ ላይ ሲያስቀምጥብኝ የተሰማኝ ትልቅ ኃላፊነት ነው የሰው ህይወት ኃላፊነት እየተረከብኩ ነው ማለት ነው
እና ያን ታላቅ አላፊነት ተረክቤ እንዴት ነው ይሄንን ህይወት እምቀርጸው እማሳድገው እምመራው እማሳድገው እማማን ነው እማሳድገው የሚለው ትልቅ አላፊነት ነው። ከሐላፊነቶች ሁሉ እኔ ከሀገር መምራትን ከሀገር መምራትም የበለጠ ትልቁ አላፊነት ቤተሰብን መምራትና ልጆችን ማሳደግ ነው። ምክንያቱም ያንድ አገር ያንድ ማህበረሰብ ያንድ ህብረተሰብ ደህንነት የተሟላና የተስተካከለ የሚሆነው በቤተሰብ መልካም ቤተሰብ ያሳደጋቸው ልጆች ሲኖሩ ነው። ልጆች በቤተሰብ ውስጥ በመልካም ሁኔታ ተይዘው ተኮትኩተው ታርመው ሲያድጉ ነው። በተለይም ደግሞ በእግዚአብሔር ቃል ላይ ተገምተውና ተመስርተው ሲያድጉ ነው። እና ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ደግሞ መልካም ስጦታዎች ናቸው። እና ይህንን መልካም ስጦታ እንዴት መያዝ እንደሚገባ ከእግዚአብሔር ቃል ላይ የተመሰረተ እርምጃ ስቴፕ መውሰድ አለብን። መጽሐፍ ቅዱስን በምናነበው ጊዜ እዚህም ተጠቅሷል እንዴት እንደተዘጋጁ ወላጆችን እናገኛለን። ለምሳሌ የሳምሶን ወላጆች ተጠቅሰዋል። ሳምሶን እናት ወላጆች ለብዙ ጊዜ እንዳብር ቀደም እንዳነሳኑ እንደ አብርሃምና እንደ ሳራ ልጅ በጉጉት ሲጠብቁ የነበሩ ወላጆች ናቸው። ይሄ የጠበቁት ልጅ ለብዙ ጊዜ አልመጣም ነበር። በስተርጅና እድሜያቸው በገፋበትና ተስፋ በቆረጡበት ምክንያት ወቅት የእግዚአብሔር መልአክ መጣና የምስራቹን ነገራቸው እና እነዚህ ሰዎች ይሄንን ህፃን እንዴት እንደሚያሳድጉት መላኩን ጠይቀው ነበር። እንዲያውም መላኩ አነጋግሯቸው ከሄደ በኋላ ሳነቅስ እንዴት ልጁን እንደምናሳድገው ሳንጠይቀው እባክን እንደገና መጥቶ ያነጋገረልን ሰው የላክልን ብለው መላኩ መጥቶ እንዴት ከህፃንነቱ ጀምሮ ለእግዚአብሔር የተመረጠ ልጅ ስለሆነ በጭንቅላቱ ላይ ምላጭ እንዳይሆን እና በዛ እግዚአብሔር በነገራቸው መሰረት ነው የሳምሶን ወላጆች ያሳደጉት። እና አንተ እንዳለው የተዘጋጀ መመሪያ ማኑዋል ሪሊ ማንም ልጅ ቤት እኔ እንግዲህ እንደተናገሩት ልጆች የመጀመሪያው ልጅ ሲመጣ ከ30 ዓመት በላይ ነበሩ። ግን ማቹር ሰው ነኝ ማለት ነው የገፍ አልተዘጋጀሁም ነበር ለዚህ ታላቅ ኃላፊነት እና ነገር ግን ደስ የሚለው አሁንም እንዳሉት የእግዚአብሔር ቃል ቀድም ህፃይ እንዳለችው ሁሉም ነገር ያለበት ነው። ልጆቻችን አስመልክቶ በመጽሐፍ ቅዱስ ውስጥ ወላጆች የእግዚአብሔር የሚፈሩ ወላጆች እግዚአብሔርን የሚፈሩ ልጆች እንዴት እንዳሳደጉ ተጠቅሶ እናገኛለን። ለምሳሌ የዮሐንስና የኤልሳቤት ታሪክ የሳምሶን ታሪክ አንስተነዋል። እና ወላጆቹ እግዚአብሔር ባላቸው መሰረት ነው ሳምሶን እንዲያሳደጉት። ሳምሶን በኋላ አድጎ ቅድም እንዳነሳችሁ በትዳር ላይ የፈጠረው ችግር ያ እንግዲህ ልጆች ካደጉ በኋላ አቅመ አዳም ከደረሱ በኋላ የሚወስዱት እርምጃ የወላጆች ኃላፊነት አይደለም ሌላ ነገር። ግን እኔ እንደማየው ከሆነ የሳምሶን ወላጆች ኃላፊነታቸውን እግዚአብሔር መልአክ በጠየቃቸው መሰረት የመሩ ወላጆች ነበሩ። ጸጉሩን እንዳላጫለ ጸጉሩን አላጫለ። የተመረለ ጠርጭ እግዚአብሔር ለተለየ አገልግሎት የጠራው ልጅ እንደሆነ እየነገሩ ያሳደጉት ልጅ ነበር። እና የዮሐንስና የኤልሳቤጥም ጉዳይ ተመሳሳይ ነበር። ተመሳሳይ የሚያደርገው ምንድነው? የዮሐንስ አባትና ዘካርያስና ኤልሳቤጥ ለብዙ ጊዜ እንደዚህ ልጅ ሲጠብቁ የነበሩ ነገር ግን ከመጠበቅ ውጪ ምንም ያገኙት ነገር አልነበረም። እና በኋላ ግን እግዚአብሔር እንዲያውም ደንብ እናነበው ደስ ይለኛል። አንደኛ ዮሐንስ ዮሐንስ ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 6 ያወጣ ካለ አንብበው እንደዚህ ይላል፣ ሁለቱም በጌታ ትእዛዝና ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። እና ልጆችን በምናሳድግበት ጊዜ ትልቁ ኃላፊነታችን የምሳሌነት ኃላፊነት ነው። እንዴት ነው እኛ ራሳችን በልጆቻችን ፊት ከሃይማኖታችን ከእግዚአብሔር ጋር ያለን ግንኙነት
የምንመራው እንግዲህ ስና የሁለቱ ምን እግዚአብሔርን የሚፈሩ ወላጆች ነበሩ እና ዮሐንስ ይሄንን ባለመጥምቁ ዮሐንስ ይሄንን ያደገ ያየ ያደገ ልጅ በመሆኑ ለእግዚአብሔር ስራ ለተጠራበት ጥሪ ወደ ኋላ ይታል ህይወቱን አሳልፎ ለመስጠት የቻለ የእግዚአብሔር ነብይ ነበር እና የሳሙኤልን ታሪክ በመንወስድበት ጊዜ ሐናና ሳሙኤል ሐና ልጅ አጣ ብዙ ጊዜ አንገቷን ደፍታ የምትለው ነበር ሰው ነበረች እግዚአብሔር ጸሎቷን ሰምቶ ሳሙኤልን የመሰለ ልጅ ሰጣት እና ሳሙኤልን ስታሳድገው በእግዚአብሔር ቃል መርታ ያሳደገችው ልጅ ነበር እና በእስራኤል ከተነሱት ነቢያቶች ሁሉ አንዱና ታላቁ ሳሙኤል ነበር ምክንያቱም እንደው አንደኛ እናቱ ከመጀመሪያው ጀምራ በእግዚአብሔር ቃል እየመራችው ያሳደገችው እናቱ አባቱ በኋላ ደግሞ አምጥታ በሰባት አመቱ በእግዚአብሔር ቤት ውስጥ እግዚአብሔር እንዲያገለግል አስቀመጠችው እና በዚያ ምክንያት ሳሙኤል እስራኤልን ለብዙ አመት በቅንነት ያገለገለ የመራ ታላቅ መሪ ነበር ሳሙኤል በመጣበት ጊዜ እስራኤል እንዳለ ለብዙ ጊዜ ነበር ያለቀሰው ሙሴ ታላቁ መሪ በመሆኑበት ጊዜ ከናቱ ቁጭ እግር ቁጭ ብሎ የእግዚአብሔርን ቃል የእግዚአብሔርን ህዝብ ታሪክ እየሰማ ያደገ ወጣት ነበር እና የወላጆች ኃላፊነት ትልቁ ኃላፊነት ምንም ማኑዋል እንኳን ባይሆን መጽሐፍ ቅዱስ የእግዚአብሔር ቃል የዘላለም ህይወት የሚሰጥ ስለሆነ ልጆቻችንን በእግዚአብሔር ቃል መርተን ማሳደግ አለ ያን ካደረግን ከእግዚአብሔር ቃል ጋር ካስተዋወቅናቸው በእግዚአብሔር ቃል ከመራናቸው ልጆቻችን ቃሉ የእግዚአብሔር ቃል ደግሞ ባደገ ጊዜ ምን አይልም አለ ከዛች ፈቀቅ አይልም እና ሰንበት ትምህርቱም እንድና ተኩርበት የሚፈልገው ምንድነው ማኑዋል የለም ግን የእግዚአብሔር ቃል አለ ወጥ የሆነ እንደዚህ አድርጋችሁ የእግዚአብሔር እንደዚህ አድርጓችሁ የሚል የለም ነገር ግን የእግዚአብሔር ቃል ግልጽ በሆነ ሁኔታ እውነተኛ የእግዚአብሔር ቤተሰቦች ልጆች ያላችሁ የእግዚአብሔር አገልጋዮች ባሪያችሁ ልጆቻችሁን እንዴት እንደመሩ ስለሚነግረን እንደዛ አይነት አስተዳደግ እኛም ተግባራዊ ካደረግን ሸክማችን ቀላል ይሆናል ልጆች ደግሞ በረከቶች ይሆናሉ የቤት በረከቶች ናቸው በእርግጥም ደግሞ ልጆች ለአንድ ቤተሰብ በረከቶች ናቸው ቤት ልጆች የሌሉበት ቤተሰብ አይ ዶንት ኖ እኔ እንግዲህ ይከብደኛል ያሱና ካሌብ ባይኖሩ ነው በህይወታችን ውስጥ እኔና ማግራ ብቻችንን ምን አይነት ሰዎች ልንሆን ሌላው ትልቅ ኃላፊነት እንደሰማ ያደርጋል ትልቅ ኃላፊነት እንዲሰማ ያደርጋል እና ያን ኃላፊነት ደግሞ በግልህ እንደማትወጣው እንድትረዳው ያደርጋል አቅመቢስ እንደሆነ ነው የተሰማ ስለዚህ ያደረግነው ምን ነበር ወደ እግዚአብሔር በጸሎት ማቅረብ ወደ እግዚአብሔር በጸሎት እና ይሄንን ነው እንግዲህ ሰንበት ትምህርቱ ማንስቶ የጠቀሰው እኔም እንግዲህ ማስበው እንደዚህ ነው እሺ በጣም በጣም እግዚአብሔር ስጥልን ወንድማችን ወራታ ሰፋ አርገህን ነገር ስላብራራህልን የተከበራችሁ ተመልካቾቻችን ይህ በዋሽንግተን ዲሲ ከሚገኘው ከኢትዮጵያን ሰባተኛ ቀነርቬንስ ቤተክርስቲያን የሚተላለፈው ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው ይሄንን ከኛ ጋር ስለመካፈል ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናችኋለን በዚህ ውይይት ላይ በዚህ ትምህርት ላይ ጥያቄ አስተያየት ካላችሁ ወይም በማንኛውም የመጽሐፍ ቅዱስ አርስት ላይ ጥያቄ ወይም ሐሳብ ካላችሁ ወደ ፌስቡካችን በመሄድ ወይም ወደ ዩቲዩብ በመሄድ ሐሳባችሁን እንድታካፍሉን እንጠይቃችኋለን እንግዲህ ጻሃይ የዛሬው እንቅድም በመግቢያ ላይ እንዳልነው ለለውጥ መዘጋጀት የሚል አርስት ነው እና በህይወታችን ውስጥ አንዳንድ ጥሩ ለውጦች አሉ መጥፎ ለውጦች አሉ አይደለ አንዳንዱ ፈልገን የምናመጣቸው ለውጦች አሉ ሌላው ደግሞ ሳንፈልግ የምናመጣቸው ለውጦች አሉ ሌላኛው ደግሞ እኛ በቁጥጥራችን ስር የሚሆኑ ለውጦችም አሉ ከቁጥጥራችን ውጪ የሆኑ ለውጦችም አሉ እንግዲህ ሳንፈልግ ከሚመጡት ለውጦችና ከቁጥጥራችን ውጪ ሆነው ከሚመጡት ለውጦች አንደኛው ማለት ነው እንግዲህ የእርጅና ጉዳይ ነው ማንም ከዛ አያመልጥም እና ወደንም
ጠላንም እንግዲህ ልጅ ስለጋ ብቻ አወራን ከዛ ስለ ልጅ አወራን እነዛ ልጆች ደግሞ ያድጋሉ እግዚአብሔር በሰጣቸው ጸጋ እና ወደ እርጅና ይሄዳሉ ማለት ነው እና ይሄንን እንግዲህ ወደዚህ ምዕራፍ በህይወታችን ውስጥ ይህ የእርጅና ጉዳይ መምጣቱን እርግጠኛ ከሆነን ወደዛ ህይወት የሚያሸጋግረን ምን ዝግጁነት ያስፈልገናል? በእኛ በኩል ማድረግ ያለብን ዝግጁነት ምንድን ነው? እና በየቀኑስ በህይወታችን ምን አይነት ባህሪ ማዳበር አለብን? ያንን የሽምግልና ወራችንን እግዚአብሔር በሰጠን ጸጋ መሰረት በደንብ እንድንቀበለው እና እንድንኖርበት የሚያረጉን ነገሮች ምንድን ናቸው ብለሽ ታስቢያለሽ? ወደዚህ ወደ ሽምግልና ወይም ወደ እርጅና ከመምጣታችን በፊት ስላለው ከመናገሪ በፊት አንድ ወሬ ባለው በልጆች ጉዳይ ላይ አንድ ሀሳብ ጨምሬ ከዚህ ጋር ስለሚያያዝ ማለት ነው። ከልጅ መውለድ በኋላ የእርጅና ስለሆነ እርጅተንም ልጆች መጫወት አለና ስለዚህ እዚህ አንድ ነገር ማለት ፈለግኩኝ። ምንድን ነው እሱም? ወደ ጋብቻ ለሚገቡትም ለሚያስቡትም በጋብቻ ከተጣመሩ በኋላ የሚቀጥለው ስቴፕ ያው ልጆች መውለድ ነው እና ልጅን የሚሰጥ እግዚአብሔር ነው። ስለዚህ ስጦታዎች ናቸው። የተሰጠንን ስጦታ ደግሞ በታማኝነት መያዝ አለብን። ከዛ እናስረክባለን። ከባ ለክርጅናው ላይ ስንመጣ መረካከብ ነው። ለሚቀጥለው ትውልድ አስረክበህ የምታልፈው ነገር ነው። ስለዚህ የምንወልዳቸው ልጆች መጀመሪያ ልጅ የምንወልደው በትክክል የምናሳድገው ነው ወይ መቀበል እንችላለን ነው የሚለው ዝግጅት ራሱ አንዱ ከትዳር ዝግጅት ባላነሰ ነው መሆን ያለበት። ልጆች ከመጡ በኋላስ የሚለው ስንወልድ ትውልድን ነው የምናመጣው ወደዚህ ምድር። ከባ እኔ አንድ ልጅ ወልጄ ልጄ ጋር ይቆማል ማለት አይደለም፣ ትውልድ ይቀጥላል። ስለዚህ ያ ለሚቀጥለው ትውልድ ሁሉ ኃላፊነት አለበት። ለዚህ ነው ልጆችን ስናሳድግ በሚንችለው እግዚአብሔርን እየለመንን በሚሰጠን ጸጋ ባለን አቅማችን ልጆቻችንን እንደ እግዚአብሔር ቃል በእግዚአብሔር ሕግና ስርዓት እንዲያድጉ ይህ የወላጆች ኃላፊነት ነው። ካልሆነ ልጅ ወልደና ለመባል ከሆነ ምን ወልደው ልጆቻችንን በስርዓትና በአግባቡ ማናሳድግ ከሆነ ከዛ በኋላ ላለው ትውልድ ሁሉ ተጠያቂ ነን። ይህንን ማንሳት ፈልጌ ነው። ስለዚህ ልጆች ያሉት ለመውለድም የምናስብ የምንወልደው ትውልድን ስለሆነ ጄኔሬሽን ነው። ስለዚህ ይህንን ትውልድ እንዳናበላሽ ቆም ብለን እንድናስብ፣ ዛሬ የወለድኩት ልጄ ነገ ሌላ ልጅ ያመጣል ሌላ ልጅ ያመጣል። ስለዚህ በስርዓትና በአግባቡ ልጆቻችንን እንድናሳድግ በጣም ልንጠነቀቅና ልናስብ ይገባል። ምናልባት የሚማሩበት ትምህርት ቤት የምናወጣው ወጪ እሱ ላይ ሊሆናል ቢዚ የምንሆነው ለምን ካለን አቅም አንጻር ማለት ነው። ግን ልጆች ሲመጡ የራሳቸው በረከት አላቸው። እግዚአብሔር ወደዚህ ምድር ሰውን ሲያመጣ ዝም ብሎ አይደለም ያመጣው፣ የሚኖርበትን በረከቱ ከእግዚአብሔር ዘንድ የተለቀቀለት ነው። ስለዚህ በተለቀቀው በዛ በእግዚአብሔር በረከት ልጆቼን በስርዓት የማሳደግ እንደ እግዚአብሔር ቃል የመምራት መንገድን የማሳየት ኃላፊነት የወላጆች ነው። ለዚህ ምድር ብዙ ቀውስ ውስጥ የሚገቡ ልጆች ያደጉበት አስተዳደግ ነው። ስለዚህ ቤተክርስቲያንም ቤተሰብም በልጆች ላይ ኃላፊነት ስላለብን ትውልድን በስርዓቱ እንደ እግዚአብሔር ቃል ቀርጸን ማሳደግ እንዳለብን ይሄንን መናገር ፈልጌ ነው። ወደ እርጅና ስንመጣ ከልጆቹም ጋር ስለሚያያዝ ብዬ ነው። በእርጅና ዘመናችን እየጨረስን ነው። በዚህ ምድር ላይ የምንቆይበት ጊዜ እያለቀ ነው የሚመጣው። በዚህ እያለቀ በሚመጣ የእርጅና ዘመን መጀመሪያ እርጅናውን መቀበል፣ አይምሮን መዘጋጀት፣ ወይኔ አረጀ ወይኔ ምናምን መርጀታችን አይቀርም። እግዚአብሔር ከሰጠን ምሕረት ካበዛልን እድሜ ከሰጠን እያረጀን ነው እና ያንን ብዙ ነገሮች አሉ እንዳናረጅ የሚያረጉን ነገሮች አሉ አይደል? ዞሮ ዞሮ
ቅርታ ባሳለፍነው ህይወት ውስጥ ያሉ ነገሮቻችንን ቆም ብለን እናያቸው። ከዚህ በኋላ አስረክበን ልንሄድ ነው። ለምናስረክበው በድካምም በብርታትም የመጣንባቸውን መንገዶች ልናይ፣ እርጅናውን መጀመሪያ መቀበል፣ ከዛ በኋላ የመጣንባቸውን መንገዶች እግዚአብሔር እዚህ ድረስ ስላደረሰን እዚህ ድረስ የረዳኝ እግዚአብሔር ነው ብለን እግዚአብሔርን የማመስገን ህይወት ውስጥ ልንገባ ይገባል። እግዚአብሔርን አመስጋኞች ነው መሆን ያለብን። እግዚአብሔርን እያመሰገንን በተሰጠን እድሜ ደግሞ ወደ ኋላ የመጣንባቸውን የጣልናቸው ያጠፋንባቸውን ነገሮች እና መልካም ያደረግንባቸውን ነገሮች መመርመር፣ እነዛን መመርመራችን ለምንድን ነው? ትውልድን ለመቅረጽ፣ ለትውልድ ኃላፊነትን ለመስጠት ይጠቅመናል። ስለዚህ መልካም የሆነውን ከመልካም ነገሮቻችንን እናስተላልፋለን፣ መልካም ካልሆኑ ደግሞ ትምህርት እንሰጥባቸዋለን። ይህ በእርጅና ሰዓት የምናያቸው ነገሮች ናቸው። እነዚህ ወሳኝ ነገሮች ናቸው። በቤተ ክርስቲያንም በቤተሰባችንም ውስጥ ይህንን ልናደርግ ይገባል። ሁለተኛ የምንቀርጸው ትውልድ ምንድን ነው? ገባ? መልካም ዘርን እየዘራን ነው የምንሄደው። ባለው ቀሪ ጊዜያችን መልካም ዘርን እየዘራን ልንሄድ ይገባል። ገበሬ እንኳ ለዘር የሚጠቀመውን እህል መርጦ ነው ከእርሻው ላይ ሲያነሳ መርጦ ነው፣ ሲወቃ መርጦ ነው፣ ሲያስቀምጥ ቦታ መርጦ ነው እንጂ የወቃውን እህል ሁሉ አይደለም ሰብስቦ ለዘር ይሆነኛል ብለው የሚያስቀምጠው። ስለዚህ እኛም በሽምግልና ዘመናችን የተሰጡንን እነዚህ ከእግዚአብሔር ተመርጠው የተሰጡንን ትውልዶች በስርዓቱ ልንቀርጻቸው፣ ልናሳያቸው፣ ልናስረክባቸው ይገባል። ዝም ብለን አግበስብሰን መልካምም መልካምም ያልሆነውንም የሆነውንም ልንሰጣቸው አይገባም። ይህ በእርጅና ወይም በሽምግልና ዘመናችን ልናስበውና ልናደርገው የሚገባ ነገር ነው። እንደውም መዝሙር ዳዊት ላይ አንድ ቃል ላነብ ፈለግኩኝ። እንዲህ ይላል፣ እስከ ሽምግልናችሁ እስከ ሽበትም የምሸከማችሁ እኔው ነኝ እኔው ነኝ ይላል። ኢሳያስ 46 4 ላይ መዝሙረ ዳዊት ላይ ደግሞ እንዲህ የሚል ቃል አለ፣ የእርጅና አመት ልምድ ማካፈል ስለመቻል ነው የሚያወራው። ትውልድን መቅረጽ፣ እስከዛሬ የተሄደበትን መንገድ ስህተት እንዳይደገም ትውልድን ማሰብ በጣም ወሳኝ እንደሆነ እዚህ ቦታ ላይ ሲናገር፣ አምላክ ሆይ ሳረጅና ስሸብትም አትተወኝ፣ ክንድህን ለመጪው ትውልድ ኃይልህን ኋላ ለሚነሳው ህዝብ ሁሉ እስከምገልጽ ድረስ። ገባ? ለመጪው ትውልድ ለሚመጣው ህዝብ ምንህን? ክንድህን። የመቼውን? ክንዱን። በህይወት ዘመኑ እየረዳው የመጣውን እዚህ ጋር በቃ እኔ አርጅቻለሁ ማቆም አለብኝ ብሎ ሳይሆን እየረዳ ያመጣውን እያስተማረ ደግፎ ከነሽምግልናው ከነሽበቱ የረዳው እዚህ ያደረሰውን የእግዚአብሔርን ያንን ምን ለማል ለትውልድ እንድነግር እንዳስተላልፍ ለህዝብ ደግሞ ምን እንድነግር እባክህን አትተወኝ። የሽምግልና ዘመን እድሜያችን እነዚህ ወሳኝ የሆኑ ነገሮችን ልናደርግ ይገባል። በየቀኑ ህይወታችንስ ምንድን ነው የምናሳየው? ባህሪ የምናዳብረው ምንድን ነው ብለን ካል እግዚአብሔርን በየቀኑ የማመስገን ህይወት፣ ይህንን ባህሪ ልናዳብር ይገባል። መልካም ልምዶችን ደግሞ ልናጎለብት ይገባል። ለምሳሌ ንጹህ የተመጣጠነ ምግብ መብላት፣ ንጹህ ነገር ማድረግ፣ የሚያስፈልጉንን ነገሮች፣ እነዚህ ምንድናቸው? መልካም የሆኑ ልምዶችን ለትውልድ ታሪክን ማስረከብ፣ እግዚአብሔርን ማገልገል፣ መጸለይ፣ የእግዚአብሔርን ቃል ማንበብ፣ እነዚህ ነገሮች መልካም የሆኑና ጠቃሚ የሆኑ ልምዶችን ማጎልበት። ሌላው ደግሞ ለአምላካዊ ተልእኮ ጥልቅ ስሜት ማዳበር ያስፈልገናል። ለምን? ሰው በእርጅናው ዘመን እጆቹን አጣጥፎ መቀመጥ የለበት። እነዚህን ባህሪዎች
በጡረታ ዘመናችን በእርጅና ዘመናችን እለት በለት ልናደርጋቸው የሚገቡ ናቸው። እና እግዚአብሔር እዚህ ያደረሰን እርጅና ዘመን ላይ ያደረሰን እሱ ስለሆነ እሱን በማመስገን የተሰጠንን የእርጅና ዘመናችንን ተቀብለን ትውልድን ቀርጸን ለትውልድ የሚገባውን አስተምረን ልናልፍ ይገባል። በጣም ኢንተረስቲንግ ትጀምራለህ ወረዘ ላይ አንድ ሶንት ስታርት እንደ ማለት የምፈልገው ምንድነው የሽምግልና ዘመንን ሽምግልና ነጭ ጸጉር ይላል አይደለም በረከት ነው ነጭ ጸጉር ነጭ ጸጉር በረከት ነው ያለ እግዚአብሔር ይሄንን በረከት በደስታ ለማሳለፍ መዘጋጀት ነው እንጂ ማማረር ተስፋ መቁረጥ ለማይቀር ጉዳይ ሞኝነት ነው። ያው ብዙዎቹን የመጽሐፍ ቅዱስ ታሪክ ጀግኖች በመናባቸው ጊዜ ሎሎችን በመናባቸው ጊዜ በርጅዝና ዘመናቸው ታላቅ ሰር ነገር የሰሩ ሰዎች አሉ። ስለዚህ ይሄ ከእግዚአብሔር ዘንድ የተሰጠን ጸጋና በረከት ተደስቶ አስተናግዶ ከማለፍ ውጪ ሌላ አማራጭ ሊኖር አይገባም። በተለይ ደግሞ ለክርስቲያኖች እዚህ ጋር ሁለት ጥቅሶችን አሁን ወሬ ባለው ላይ እኔም እዚህ እንደ ኖት ይዣው ነበር። ምን ይላል? ምሳሌ 16:31 ላይ ሽበት የክብር ዘውድ ነው የሚገኘው በጽድቅ ህይወት ነው ይላል። በዘለዋውያን ላይ ደግሞ እንዲህ ይላል እድሜው ለገፋ ተነስለት ሽማግሌውንም አክብር። እንግዲህ እርጅና ምን ያክል የጽድቅ ህይወትና ክብር እንደሆነ ነው የምናየው እንጂ አናረጅም ብለን የምንታገለው አይደለም። ስለዚህ ይሄን ልንናፍቅ ይገባል። በጣም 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 እግዚአብሔር ይስጥልን ይሄንን ስላብራራችሁልን። እንግዲህ ከመድራዊ ስራችንም ጥራታ ብንወጣ ከእግዚአብሔር ስራ ጥራታ የለም። እነትና እስትንፋሳችን ከኛ እስኪ ወሰድ ድረስ የእግዚአብሔርን ስራ ከመናገር አንቺ ጻየም እንዳልሽው በህይወታችንን ያሻገረንን አምላክ ከመመስከር ለሌሎቹ የገኘነውን በረከትና ጸጋ ለሌሎች ከመስተላለፍ ወደ ኋላ ለማለት ነው። እንግዲህ እና እንግዲህ አሁን ወደ መጨረሻ ጥያቄያችን ስንመጣ ወሬ ወደ አንተ ላመጣ ነው። ጻሃይ ሐሳብም ካለሽ እዚህ ላይ መጨመር ትችያለሽ። አሁን እንግዲህ ሽምግልና ወርተን ከዛ እንግዲህ ከሽምግልና በኋላ ምን ይመጣል? በየብታይቃችሁ ማንንም ሰው ብታይቅ ምን ነው የሚመጣው? ሞት ነው የሚመጣው። እረፍት እንላለን። እንግዲህ ይህ ነገር ለአንዳንዶቻችን አስፈሪ ይሆናል። ግን የሚገርማችሁ ነገር ሞት ምንም እንኳን የሚጠበቅ ነገር አንተ ለቅድም ስትነግረኝ የነበረው የሚጠበቅ ነገር ቢሆንም እንደሚመጣ የምናቀው ቢሆንም ሲመጣ ግን ሁልጊዜ እንደ አዲስ ነገር ነው የሚሆነው። እንደነግጣለን እና ይሄ ነገር የሞት ጉዳይ ማለት ነው። መሞታችንን የምንተማረፋችንን በጌታ ያለን በተለይ you know ትንፋሻችን ከኛ ሲወሰድ እናርፋለን እንተኛለን ጌታ እስኪመጣ ድረስ ማለት ነው። እና ይሄ ነገር እንግዲህ እንደሚመጣ ካወቀ የምንጠብቀው ከሆነ አንዳንዶቻችን በእድሜ ተባርከን አርጅተን ቆይተን ሞታለን። አንዳንዶቻችን በበሽታም በኩል በመሐከል በወጣትነታችንም እንሄዳለን። አንዳንዱም በተለያየ አደጋ ነው ሳይታሰብ የሚመጣ ነገር አለ። እና ይሄ ነገር መምጣቱን የምናቀው ከሆነ ማለት ነው ታዲያ ለዚህ ሞት ለሚባለው ነገር እንዴት አድርገን ነው ራሳችንን የምናዘጋጀው? በእውነት ከባድ ጥያቄ ነው። ግን መመለስ ያለበት ወይም ልዩ ልንወያይበት የሚገባ ነገር ነው። በምን አንጻር ነው እኛም ራሳችን ቤተሰቦቻችንን ማዘጋጀት የሚገባ? ምክንያቱም እኔ ከሞትኩኝ የኔ ቤተሰብ ይቆዳል በዚህ ዓለም ላይ ባለው እንትን ማለት ነው። እንዴት ነው ያንንስ ነገር ለዛስ ነገር የሚያዘጋጀና እግዚአብሔር ቃልስ በዚህ ለምን ይናገራል? እሺ አመሰግናለሁ። እግዚ እንግዲህ እርጅናን አስተን ስንነጋገር ለማይቀረው ነገር ራስን ማዘጋጀት አስፈላጊ እንደሆነ ሞት አዳምና ሔዋን ኃጢአት በሰሩ ጊዜ
እርግማን ካመጣብን አንዱ ነገር ሞት ነው። ሞት ነው። አ እግዚአብሔር ምንድነው በመጨረሻ ለአዳምና ሔዋን ቴን የኃጢአት መምጣትን ጉዳይ አስመልክቶ ሲጨርስ አፈር ነህና ወደ አፈር ትመለሳለህ። የማይቀር ጉዳይ ነው። ልናዘገጀው እንችላለን። ቀድም እንዳለው ቴክኖሎጂ፣ ሳይንስ፣ ሜካፕ የተለያየ ነገር አድርገን ምናልባት ልናዘገጀው ግን እናስቀረው እንችላለን። በጥሩም ዳይት ልናዘገየው እንችላለን። ጥሩ በሚያው ብላለች ነው። ፍራፍሬ መጋገብ ባህላችን ሊያረዝምም ሊያሳጥርም ይችላል። ያ እንዳለው ነገር ግን አናስቀረው። ስለዚህ አዋቂ የሆነ ሰው በተለይም ደግሞ ክርስቲያኖች መዘግብት ጊዜም ቢሆን ለዚህ ለማይቀር ጉዳይ መዘጋጀት አለበት። ሰንበት ትምህርቱ እንዲያው ምን ወይ ክርስቶስ ሁለተኛ ክርስቶስ ሁለት የክርስቶስ መምጣት ሁለተኛ ክርስቶስ መምጣት ተግባራዊ ሲሆን በህይወት እስካልሆነን ድረስ ሞትን አናመልጠው። ዳት ኢዝ ዘ ኦንሊ ታይም እንግዲህ ክርስቶስን በህይወት ሆነ የሚገናኙ ሰዎች ያመልጡታል። ከዛ አንዱ ልንሆን እንችላለን። ክርስቶስ ነገ ከነገ ወዲያ ካለ ነገር ግን የኛ ዝግጅት ግን መሆን ያለበት ምንድነው ሞት ቢመጣ ምን ማድረግ ልንፈራው ደግሞ ሞትን ልንፈራው አይገባም። ለክርስቲያኖች ሞት አይደለም ረፍት ማለት ጊዜያዊ ምኝታ ነው አይደለም ደግሞ አንቀላፋ ደግሜ ይቅርታ ማነሳው ምሳሌ አለ በክርስቲያኖችና ክርስቲያኖች ያልሆኑ ለሞት ያላቸው አመለካከት ሮም በመተር በጊዜ ያሉ ክርስቲያኖች ሮምን የገነቡ የጎበኙ የክርስቲያኖች መቃብርና ክርስቲያኖች ያልሆኑ መቃብር አንድ ቦታ ነው። የክርስቲያኖች መቃብር ላይ የተጻፈውን በመታነበበት ጊዜ በቅርቡ እስክንገናኝ በክርስቶስ ራፍ ይላል። ክርስቲያኖች ያልሆኑት የጥንት የሮማ ሰዎች ግን ለዘላለም ወደ ጨለማ ገባ ለዘላለም አላገኘ የሚል ተስፋ የቆረጠ መልእክት ነው የሚጽፉት። ለኛ ግን ምንድነው እንደዛ አይደለም። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ጀምሮ የጻፈውን እንዴት ራሱን ለሞት እንዳዘጋጀ ሞትን እንዴት እንዳልፈራው ሞትን ፊት ለፊት ሊጋፈጠው እንደተዘጋጀ ጽፎ እናገኛለን። እና ያላን በመሆና ከዛ በኋላ እንዴት እንዘጋጅ ቤተሰቦቻችን እንዴት ነው ምክንያቱም it's important በጣም አስፈላጊ ነገር ነው። ይሄን ዝም ብለን ልናልፈው ምግብ ትልቁን በእንዲያውም የኢትዮጵያውን ትልቁ ችግራችን ምንድነው ቤተሰቦቻችንን እኛ ባካባቢያችን ሰዎች እየሞቱ ያያየን እኛ ማንሞት ይመስል አንዘጋጅም ቤተሰቦቻችንን ማናዘጋጀም። ነገር ግን ይሄ ራስን ማሞኘት ነው። ይመጣል ፈረንጆች ሲናገሩ ምን ይላሉ there is enough tombstone to go around ለእያንዳንዱ በቂ ሆነ የማይቀር ጉዳይ ነው። የመቃብር ድንጋይ አለ እንደው በግርድፉ ብንተረጎመ ማለት ነው። እና የማይቀር ጉዳይ ነው ግን እና አንደኛው ሁለተኛ ደግሞ ሳር እንግዳ ሊሆንብን አይገባም። ቀደም እንዳለው አንፎርቹኔት ሁሉ ጊዜ እንግዳ ይሆንብናል። አባቴ ሲሞት አንድ ሰው ይሄን ጥቅስ ላከልኝ። ዴዚ ዘ ሞስት አንቲሲፔትድ ሰርፕራይዝ እንጠብቀዋለን ሞትን እንጠብቀዋለን ኮይ መጣል አለው። ከዛ ፍጥረት ጀምሮ አይተናል አዳምና ሔዋን አይናቸው እያዩ ልጆቻቸው ሞተውባል አለ ግን ሲመጣ እንዳዲስ እና እንደዛ ሲመጣ አዲስ እንደሆነ ራሳችን እንዴት እናዘጋጅ ለሚለው በተለይ በዚህ ሀገር የሚያደርጉት ዝግጅት በጣም የሚገባኝ አይነት ዝግጅት ነው። ብዙዎቹ አስቀድመው ነው የውርስ እንትናቸውን አዘጋጅ በኋላ ቤተሰብ እንዳይጣላ ቤተሰብ ችግር ላይ እንዳይ አስቀድመው ጠበቃዎቻቸውን ይጋብዙና ቁጭ ብለው የውርስ ወይም የኑዛዜ ዶክመንት አዘጋጅተው ለጠበቃቸው ይሰጣሉ ወይም የሆነ ቦታ ያስቀምጡታል። እና ያ ሰው በሚያልፍበት ጊዜ ለጠበቃው ወይንም አደራ የተሰጠው ሰው አምጥቶ ለቤተሰቡ ያን ኢንፎርሜሽን ያን ሼር ያደርጋል። የቤተሰቦቻቸው ኑዛዜ ስለሆነ የቤተሰብ ኑዛዜ ስለሆነ የቀረው ሰው የሚጨቃጨቅበት የሚጣላበት ምንም ምክንያት አይኖረውም። ብዙ ጊዜ በሀገራችን በሌሎችም ባህሎች እንደዚህ አይነት የተለመደ ጉዳይ አይደለም። አንዘጋጅም ለእንደዚህ አይነት በጣም መዘጋጀት ያስፈልጋል። ቀደም እንዳሉት በተለይ ደግሞ ክርስቲያኖች ምን ጊዜም ቢሆን ለዚህ ለማይቀረው ጊዜያዊ እንቅልፍ ራሳችን ማዘጋጀት አለብን። ቀደም እንዳሉት ሞትን ልንፈራው አይገባም።
ሞት አዲስ ሊሆንብን አይገባም። ምክንያቱም ቀደም ብሎ እያየ ነው የመጣ ካንፎርቹኔት የኃጢአት ውጤት ኃጢአት ያመጣብን ችግርና ከኛ ጋር ያለ ስለሆነ እና እኔ ደስ ቅድም ያነሳው ደስ የሚለኝ ጳውሎስ እንዴት ሞትን ፌስ እንዳደረገ እና ለሚወደው ልጁ ለጢሞቴዎስ የጻፈለት ስር ቤት ሆኖ ሊሞት ሊሰዋ ሲቃረብ የጻፈለት ከጻፋቸው መልእክቶች አንዱ የስር ቤት መልእክት ሁለተኛ ጢሞቴዎስ ነው። በዛ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ እንደዚህ ይላል። በመስዋዕት በርግጥም በመስዋዕት ነው ተሰውቶ ነው በመስዋዕት እንደሚደረግ የኔ ህይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካም መንገድን ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለኔ ብቻ አይደለም። ስለዚህ ጳውሎስ ተዘጋጅቶበታል በዚህ ጉዳይ ላይ እና ስለተዘጋጀበት ሲመጣ በደስታ ነው ያስተናገደው። ችግሩ ምንድነው? ሳንዘጋጅ በነገሩ ሳናስብበት በሚመጣበት ጊዜ በጣም ይረብሽናል፣ በጣም ያስቸግራል። ነገርን ካሰብንበት ማይቀርመው ነው። ደጋግመን ካሰብንበትና በነገሩ ላይ ከጸለይንበት ከተዘጋጀን ሊከብድ አይገባም። እንዲያውም ለክርስቲያኖች ቅድም እንዳሉት ምንድነው? ሞት እረፍት ነው። ዘላለማዊ ወደ ጨለማ ወደማንመለስበት አዘቅት ውስጥ አይደለም እንሄደው። ነገ ክርስቶስ ሲመጣ የበለጠውን ሞት መሸጋገሪያ ነው። የበለጠውን የዘላለምን ህይወት ለማግኘት የምንሸጋገርበት ድልድይ ስለሆነ ብዙ ሊረብሸን አይገባም። ያም ሆኖ ግን ራስንም ቤተሰብንም ማዘጋጀት አዋቂነት ነው። በጣም እናመሰግናለን። በዚህ ላይ የምትጨምር አለ? ብዙን እንኳ ስለተባለ የምጨምረው ብዙም የለኝም ሰዓት እንትን ስላለ እና ያ ሞት ለሁላችንም ለተዘጋጀ ሰው አስደንጋጭ አይሆንም ብዬ ላለው። አሁን ሰንበት ትምህርታችንን ስናጠናው ከመጀመሪያ ጀምሮ መፈጠራችን በእግዚአብሔር እንደሆነ፣ ትዳርን የሰጠን እግዚአብሔር እንደሆነ፣ ልጆችን የሰጠን እግዚአብሔር እንደሆነ፣ በእርጅና ዘመናችን እግዚአብሔር እንደሆነ የረዳን እስከዛ ያደረሰን፣ ያ ደግሞ ክብር እንደሆነ እያየነው ነው የመጣ ነው። በእነዚህ መንገዶች የመጣ ሰው ሞት ቢመጣበት ይደነግጣል ብዬ አላስብም። ለምን? ገና ሲፈጠር ጀምሮ መፈጠሩ የገባው ሰው በየደረጃው እየተዘጋጀ ነው የመጣ። ልጆችም ሲወልድ ልጆቹንም ያሳደገበት መንገድ፣ ያዘጋጀበት መንገድ፣ ከዛ በሽምግልናው ጊዜ ያረካከበበት መንገድ አለ። ኦልሬዲ እየጨረሰ ነው፣ ዘመኑን እየጨረሰ ስለሆነ ሞት ሲመጣ አያስደነግጠውም ብያለሁ። የሚያስደነግጠን ቅድመ ዝግጅት ስለሌለ እንኖራለሁ። ከመጀመሪያው ጀምሮም ዝም ብሎ በዘፈቀደ የመጣን ከሆነ ወይም ሳናስበው ኑሮ ገጠመኝ ሆኖ የመጣን ከሆነ ሞት ጋር ስንደርስ ድንጋጤ ይሆንብናል። በተለይ ክርስቲያን እንደ እግዚአብሔር ቃል ሕይወታችንን እንደ እግዚአብሔር ሀሳብ መንገዳችንን በሕጉና በስርዓቱ ከመጣን ሞት ሊያስደስተን ነው እንጂ የሚገባው ሊያስደነግጠን አይገባም ብዬ ላለው። ለምን? ብንሞትም ብንኖርም ለክርስቶስ ነው። ግን ዝም ብለን ኖረን እንዳንሞት ልናስብ ይገባናል። በቃ በላ ጠጣ ሞተ የሚለው ታሪክ እንዳይጻፍብን ለክርስቶስ ኖረን እንድንሞት እግዚአብሔር እንዲረዳን ይህንን ሁሌ እንድናስበው ይላል። በጣም አመሰግናለሁ። ለመሞት ስለሞት ስንነጋገር በዚህ በዓለማዊ ጉዳይ ብቻ አይደለም መዘጋጀት ያለብን፣ በመንፈሳዊ ሁኔታ መዘጋጀት አለብን አይደል? እና ለዚህ ነው እንትን እንደውም ወደ አልጋ ስትሄዱ ተቆጥታችሁ አትሄዱ ነው የሚባለው አይደል? እና በሰው ላይ ቅሬታ ኖሮን በሰው ላይ ቁጣ ይዘን ብንሞት ወይስ አንቺ እንዳልሽው አምሯችን ነፃ ሆኖ ለእግዚአብሔር ውስጥ ሆነን ስንሞት ሁለቱ ለውጥ ያመጣል። የምንጸጸጥበት ነገር ካለና ሁሉንም ግን
እግዚአብሔር በሰጠን አምሮ ሁሉንም ሰርተን እናልፍ ከሆነ ሞት ሊያስፈራን ወይም ሊያስደነግጠን አይገባም ማለት ነውና ስለሰጣችሁን ማብራሪያ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን ከኛ ጋር በዚህ ውይይት ስለቆያችሁ እጅግ አድርገን እናመሰግናለን። የዛሬውን ውይይታችንን በዚሁ እናጠቃልላለን። ቀደም እንዳስተዋወስኳችሁ በዚህ ጥያቄ ላይ በተነጋገርነው ላይ ሐሳብ ጥያቄ ካላችሁ ወይም በማንኛውም የመጽሐፍ ቅዱስ ትምህርት ላይ ጥያቄ ሐሳብ ካላችሁ በፌስቡካችን ወይም በዩቲዩብ ላይ ሄዳችሁ ሐሳባችሁን እንድትልኩልን እናሳስባችኋለን። ከኛ ጋር ስለቆያችሁ እናመሰግናለን። የሚቀጥለው ሳምንትም ከኛ ጋር መታችሁ አብረን እግዚአብሔርን ቃል እንድናጠና ጋብዛችኋለሁ። የዛሬውን ውይይታችንን ወንድማችን ወረታው በአጭር ጸሎት ይዘጋልናል። እሺ እንጸልይ። ልዑል አምላካችን አባታችን እግዚአብሔር የዘላለም አባትና የሰላም አለቃ እናመሰግናለን። እናመሰግናለን ስለምታስተምረን ስለምትመራና ስለምትናገረን። አባታችን ሆይ ነው በዚህ ሰዓት በዚህ ሰንበት ትምህርት አማካይነት የህይወትን የተለያዩ ደረጃዎች እንዴት ማስተናገድ እንዴት መምራት እንዳለብን ስላስተማረን እናመሰግናለን። ጌታ ሆይ ይሄንን ደግሞ ተግባራዊ እንድናደርገው አንተ እርዳን። አምላካችን አባታችን ሆይ ከዚህ በኋላ ደግሞ ያለውን ጊዜ ሰዓት አንተ ተረከብ። ስለ ስምህ ስትል አሜን።